124ኛው የአድዋ ድል በዓል በተለያዩ ዝግጅቶች እየተከበረ ይገኛል። እዚህ አዲስ አበባን በተለያዩ ዝግጅቶች ነው እየተከበረ የሚገኘው። እንግዲህ አንዱ ከሚከበርባቸው ትምህርት ቤቶች አካባቢ ይከበራል። እኛም እዚህ ጠመንጃ ያዥ አንደኛ ደረጃ ትምህርት ቤት ተገኝተናል። እዚህ ትምህርት ቤት በተለያዩ በድራማዎች በግጥሞችና በፉከራና በሌሎችም ዝግጅቶች ነው እንግዲህ በዓሉ የተከበረው። አልቱልኝ ሰላቱን ልበለው ጀረቱን አምላ ሀገሬ አጀና ሰጥም ክብርና ርስቷን ባዛለቅም አጥንተ ደቀል ጋም የሚቆረቆረል ለእናቱ ኢትዮጵያ ለጊዮን ሚስጥሮ ጉልበት አይዝልም ከቶም አልፈረም። ለካ ይህን አስበው ኖሯል አቻክሎ እንድፈርም ያደረጉኝ። ለመሆኑ እንዲህ ያለውን ጅል የጅል ሀሳብ እመቤቴ የጅል ሀሳብ አሉ ከተላኳ ከኢጣሊያ መንግስት ወደ ጦርነት ከመግባት ይልቅ ነገሩ በዲፕሎማሲ እንዲያድግ ስለሚፈልግ ነው እንጂ ነገሩ በአንድ ጀንበር መፈሰም አያቅተው። ምን አልካንተ ከንቱ የእኛስ እጅ አፈርቅሟል መሰለ? አይ እመቤቴ የተለዷል መሰለ ከተላኳ ምን አስራይ ታላቋ ታላቋ ትለኛለ። እኛም ታላቅ አገር ብቻ ሳይሆን የሰው የማይፈልግ የራስንም ኩርማን የማያስነካ ታላቅ ህዝብ ያለን ኩሩ ህዝቦች ነን። ሂድና እውነቱን ንገር አለበለዚያ እመቤቴ ይህ ጉዳይ ብትመለከቱት ይሻላል። በኋላ ሀገራላ ህዝቦ ላይ የከፋ መከረ የምታቦታ ልንገረህ አይደል እኔ ሴት ነኝ ጦርነት አልወድም። ነገር ግን በሀገሬና በወገኔ ላይ ከመጣ አንድ ሞት አይደለም ዘጠኝ ሞት ቢመጣ አልፈራም። የሀገር ህዝብ ወይ እስካሁን የበደልኩ አይመስለኝም። ጉልበት ያለህ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ ለሃይማኖትና ለሚስትህ ስትል በገንዘብ እርዳኝ። ከዚህ ውጭ ግን ወይስ ልትቀረህ ኋላ ትጣላኛለህ። ማርያምን ለዚያ አማላጅ የለኝም ትጣላኛለህ። ዘመቻዬ ጥቅምት ላይ ነውና የሸዋ ሰው በሙሉ እስከ ጥቅምት እኩሌታ ድረስ ወረይ ሉላይ ከተናገኝ ድፉ ድፉ ባይ እንደማረጆ ፓርሽነቱ ወረአለምጆ የጎበዝነት ታስታውቃለች። አፋብለቆመ ተረትለን የሰነፍነት ታስታውቃለች። በረለቆመ ተውትላለች። ኢትዮጵያ ገር አይዞሽ አይዞሽ በሰሜን በኩል አለውልሽ በምስራቅ በኩል አለውልሽ